ሰላም እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ። ዛሬ በሌላ ቪዲዮ መጥቻለሁ። የዛሬው ቪዲዮ ባለፈው የጀመርነውን የኤችቲኤምኤል ፋይል ወይም ኤችቲኤምኤል ቱቶሪያል የጀመርነው አለ። ከሱ በሚቀጥል ግን ሲኤስኤስ ስለ ሲኤስኤስ ይሆናል ዛሬ የምናወራው ማለት ነው። ቤዚክሊ ባለፈው የሰራነው ይሄንን ስታይል ማድረግ ማለት ነው። ስታይል ማድረግ ማለት እነዚህ ለምሳሌ ቴክስቶቹን ከለራቸውን መቀየር ብንፈልግ፣ ባክግራውንድ ከለር መቀየር ብንፈልግ፣ ሴንተር ላይ ማድረግ ብንፈልግ፣ ፖዚሽናቸውን መቀያየር ብንፈልግ ምናምን ይሄን የምንሰራለን ሲኤስኤስ ነው። ይሄ ኤችቲኤምኤል ጀስት ስትራክቸሩን ነው የሚሰራልን። ቤዚክሊ ስታይል ማድረጉን ሌያውቱን ምናምን ሲኤስኤስ ነው የሚሰራልን። ይሄ ላይክ የምናስቀምጠው እነዚህ ታግ በታግ እያደረግን ስትራክቸር እያደረግን የምናስቀምጠውን ቴክስት ሊሆን ይችላል፣ ኢሜጅ ዝም ብሎ ዲስፕሌይ ነው የሚያደርግልን። ከላይ ወደ ታች እንደምታዩት ዲስፕሌይ እያደረገ ነው የሚሄድልን። እኛ ፖዚሽናቸው መቀያየር፣ የተለያዩ የስታይል ፕሮፐርቲዎችን መስጠት ስንፈልግ ሲኤስኤስ ነው የምንጠቀመው ማለት ነው። ሲኤስኤስን ደግሞ የምንጠቀምበት ሶስት መንገድ አለ። የመጀመሪያው ኢንላይን የሚባል ነው። ኢንላይን ማለት ስታይል ማድረግ የምንፈልገውን ኤሌመንት እዚህ ኤችቲኤምኤል ፋይላችን ላይ ሄደን ለምሳሌ አሁን ይሄን ኤች1ን ነው ስታይል ማድረግ የፈለግነው እንበል። ይሄ ኢትዮጵያ የሚለውን እዚህ ጋር ሄደን ይሄ ኦፕኒንግ ታጉ ጋር ሄደን ኤች1ኑ የሚከፈትበት እዛ ጋር ሄደን ስታይል የሚል አትሪቢዩት አለ። ስታይል የሚለው ኤሌመንት ውስጥ ገብተን ለምሳሌ ስታይል ማድረግ የፈለግነው ከለሩን ነው እንበል፣ መቀየር የፈለግነው የተወጣ ከለሩን ቢሆን መቀየር የፈለግነው ከለር ብለን ለምሳሌ ሬድ ብለው እና ሪፍሬሽ ባደረገው እንደምታዩት ይሄ ኤሌመንት ቀይ ይሆናል ከለሩ ማለት ነው። ድጋሚ እዚህ ጋር መጥቼ ሴንተር ላይ ማድረግ ብፈልግ ለምሳሌ ቴክስት አንላይን ሴንተር ብለው እንደምታዩት ኦሬዲ ታይፕ ማድረግ ሲጀምር ይመጣል። እዚህ ጋር ሴንተር ላይ ያደርግልኛል ማለት ነው። ይሄ የመጀመሪያው ኢንላይን የሚባለው ነው። በሴም ቲንግ መጥቼ ሌሎቹም ጋር እንደዚህ ማድረግ ይችላሉ። ይሄን ኮፒ አድርጌ ለምሳሌ ለዚህ ለዩኤሉ ብሰጠው ለምሳሌ እና ሪፍሬሽ ባደርገው እንደምታዩት ይሄ ከለሩ ሬድ የማይሆነው ለስፔሲፊክሊ ለእንትኑ ለነዚህ ለቴክስቶቹ ለአንከሩ መስጠት ስላለብኝ ነው። ግን ቴክስት አላይኑን ብቻውን ብንጠቀመው እንደምታዩት ቴክስት አላይን ይሆናል ማለት ነው። እነዚህ ዳቶቹን ማጥፋት ብንፈልግም የተለያየ ፕሮፐርቲ አለ። ግን እዚህ ጋር አሁን እንዴት ሲኤስኤስን መጠቀም እንደምንችል ነው ለጊዜው። የመጀመሪያው ኢንላይን የሚባለው ነው። ሁለተኛው ደግሞ እዚሁ ኤችቲኤምኤል ፋይላችን ላይ ሆነን እዚህ ሄድ ኤሌመንታችን ላይ እዚህ ከታይትሉ በታች መተን አሁንም ስታይል የሚለውን ኤሌመንት ተጠቅመን መስራት ማለት ነው። እዚህ ስታይል የሚለው ኤሌመንት ውስጥ የምንፈልገውን የኤችቲኤምኤል ኤሌመንት እየጠራን ለምሳሌ አሁን የሪፍሬሽ ባደርገው ወደ መጀመሪያው እንትን ይመለሳል። እዚህ ጋር ስታይሉን ስላጠፋሁት አሁን መጥቼ እዚህ ጋር ቅድም ያደረኩትን ኤች1ኑን ቢሆን ስታይል ማድረግ የምፈልገው ኤች1ኑን እጠራውና ከርሊ ብሬሶች ውስጥ እነዚህ ከርሊ ብሬሶቹን አደርግና እዚህ ውስጥ ከዛ የምፈልገውን ፕሮፐርቲ መስጠት ከለር ብዬ ለምሳሌ አኳ ብለው እንደምታዩት ከለሩን አኳ ያደርግልኛል። መጥቼ ቴክስት አላይን ሴንተር ብለው ሪፍሬሽ ባደርግ ሴንተር ላይ ያደርግልኛል ማለት ነው።
the same thing h1 ደግሞ ውጪ ሌላ ለምሳሌ ፓራግራፉን ቢሆን ጂፒ ይሄን ፓራግራፍ ማለት ነው መጥቼ ለምሳሌ ቴክስት አላይኑ ሴንተር ባደርገው ፎንት ዌይቱን ቦልድ ባደርገው ማለትም ጽሁፎቹ ቦልድ ሆነው እንዲታዩ ማለት ነው። እዚህ ጋር ሪፍሬሽ ባደርግ እንደምታዩት ቦልድ ያደርጋቸዋል። አላይን ቴክስታቸውን ሴንተር ላይ ያደርገው ያው ፓራግራፍ ስለሆኑ ከጥግ እስከ ጥግ ባለው በስክሪን ሳይዙ እንትን ነው ስፔስ የሚያደርጋቸው። ሶ ይሄንን አሁን ባሳድገው እንደምታዩት ስቲል ሴንተር ላይ ናቸው፣ ግን ያው የእንትኑን ስክሪን ሳይዝ ስለሚይዙ ነው። እና ይሄንን እንደዚህ ነው። ሁለተኛው ሜተድ ስቲል ስታይል የሚለውን እንትን ውስጥ ኤሌመንት ውስጥ እዚሁ ኤችቲኤምኤል ፋይላችን ላይ ስታይል ማድረግ ነው ማለት ነው። ግን እነዚህ ሁለቱ መንገዶች ብዙም የራሳቸው ጥቅምም ቢኖራቸው ብዙ ጊዜ አንጠቀማቸውም። አልፎ አልፎ እንደዚህ ትንንሽ ነገሮችን ስታይል አሁን እዚህ ጋር አንዳንድ ነገሮችን ለመቀያየር ካልሆነ ብዙ ጊዜ የምንጠቀመው ኤክስተርናል ፋይል ክሬት አድርገን .css ኤክስቴንሽን ያለው ኤክስተርናል ፋይል ክሬት አድርገን እንዳለ የስታይል እንትናችንን እዛ ውስጥ ነው የምንሰራው ማለት ነው። ስታይል የምናደርገውን ነገር እሱን ለመስራት ሌላ ፋይል እዚሁ ፎልደር ውስጥ ሊሆን ይችላል። ከዚህ ፎልደር ውጪም ቢሆን ሊንክ ስናደርገው ብቻ ሎኬሽኑን በትክክል ሊንክ ካደረግነው ይሰራልናል ማለት ነው። ሶ ይሄንን ስታይል ላጥፋው። ይሄ ሁለተኛው መንገድ ነው። ሄድ ታጋችን ውስጥ መተን ከታይትላችን በታች እዚህ ጋር ስታይል ብለን የምንፈልገውን ስታይል መስጠት ማለት ነው። ሶ ይሄንንም ላጥፋውና ሪፍሬሽ ላድርገው። አሁንም ባክ ወደ ቅድሙ ይመለሳል። አሁን ያልኳችሁ ሶስተኛውና ብዙ ጊዜ የምንጠቀመው ኤክስተርናል ሲኤስኤስ ፋይል ክሬት እናደርግና ግን ከዚህ ኤችቲኤምኤል ፋይላችን ጋር መተን ሊንክ ማድረግ አለብን። ያን ኤክስተርናል ሲኤስኤስ ፋይል ሊንክ በሚለው ኤሌመንት ተጠቅመን ሊንክ እናደርጋለን። ሊንክ የምናደርገው ደግሞ እዚህ ጋር ኤችአርኤፍ የሚለው አትሪቢዩት አለ አይደል? እሱ ጋር መተን ይሄ ፋይል ያለበትን ቦታ ያለበትን የፋይሉን ሎኬሽን እንደመስጠት ማለት ነው። ሶ ይሄ ፋይል ያለው እዚሁ ሴም ፎልደር ውስጥ እዚሁ ኤችቲኤምኤል ያለበት ፎልደር ውስጥ ስለሆነ ጀስት style.css ብለን ሊንክ እናደርገዋለን። ለምሳሌ ይሄ እዚሁ ፎልደር ውስጥ ሆኖ ግን ሌላ ፎልደር ለምሳሌ css የሚል ፎልደር ቢኖርና ይሄ እዚህ ውስጥ ቢሆን ኖሮ ያለው አሁን ለምሳሌ እዚህ ስታይሉ ጋር ሊሄድና ሴም ቲንግ ነው የምንሰራው። ቀደም እዚህ ስታይል ብዬ እንደሰራሁት አሁንም h1ን እዚህ ጋር ልጥራው። h1 ከለሩን ድጋሚ አኳ ባደርገው ቴክስት አላይን ሴንተር ባደርገውና አሁን ሪፍሬሽ ባደርግ እንደምታዩት አይሰራም። ምክንያቱም ሊንክ ስናደርገው እዚህ ጋር ይሄ ሲኤስኤሱ ያለው ኢንዴክሱ ያለው እዚህ ዋናው ፎልደር ውስጥ ነው፣ ሁሉንም የያዘው ፎልደር ውስጥ። ሲኤስኤሱ ግን ያለው እንደገና እዛ ውስጥ ሌላ ፎልደር ውስጥ ነው ያለው። ስለዚህ አሁን እዚህ ጋር ይሄንን ሊንክ ለማድረግ ምንድነው ማድረግ ያለብን? መጀመሪያ ሲኤስኤስ ውስጥ መግባት አለብን። እንደዚህ ማድረግ አለብን። አሁን ሪፍሬሽ ባደርገው አያችሁት ይሰራል። ስለዚህ ቤዚክሊ ሊንክ አደራረጋችን ነው የሚወስነው። ጀስት ፎልደር ውስጥ ከሆነ ያለው ፎልደሩ ውስጥ መግባት አለብን። ከዛ በኋላ ፋይሉን እንጠራለን። ለምሳሌ ይሄኛው እንትን ድጋሚ እዚህ ውስጥ ልመልሰውና ይሄንን ዲሊት ላድርገው። አሁን ደግሞ ለምሳሌ ይሄ ኤችቲኤምኤሉ ቢሆን ሌላ ፎልደር ውስጥ ያለው ክሬት ላድርግና
html ልበለውና ይሄን እዚህ ውስጥ ልክተተው። አሁን ደግሞ እንደምታዩት አሁን ኤጂ ሪፍሬሽ ባደርግ ጭራሽ አሁን your file could not be accessed ይላል። ምክንያቱም እዚህ ጋር እንደምታዩት index.html ድጋሚ ይሄንን መክፈት አለብኝ በዲፎልት ብራውዘር። ምክንያቱም የቀድሙ የተከፈተው ሎኬሽን እዚህ ፎልደር ውስጥ አይደለም፣ እዚህኛው ፎልደር ውስጥ ያለው ነው html ነበር። አሁን ግን ሌላ ፎልደር ውስጥ ስለከተትኩት ያኛውን ሎኬሽን አያቆም እዛኛው ሎኬሽን ጋር ሲሄድ የለም ያ ፋይል። ስለዚህ ሎኬት አሁን ድጋሚ ይሄንን ከፈትኩት። አሁን ሪፍሬሽ ግን እዚህ ጋር ያስገባሁት የሲኤስኤስ ፕሮፐርቲ ስቲል አይሰራም። ቢካዝ እዚህ ጋር ሊንክ ሳደርገው ምንድነው ያደረኩት ያለሁት እኔ ኢንዴክስ ያለው እዚህ ፎልደር ውስጥ ነው። ሊንክ ያደረኩት ስታይል ሲኤስኤስ ያለው ደግሞ ከዚህ ፎልደር ውጪ ነው፣ ዋናው ፎልደር ውስጥ እንደገባ ነው ያለው። ስለዚህ ሊንክ ሳደርገው መጀመሪያ ከዚህ ፎልደሬ ማውጣት አለብኝ ማለት ነው። ሶ እንደሱ ማደርገው አሁን እንደዚህ አድርጌ በወጣና ነው ይሄኛው ነው ይሄኛው ኢንዴክሱ ነው። ሶ ሲኤስኤስ ያለው ከኢንዴክሱ ወጥቼ አያችሁ ሁለት ዳት አድርጌ አንድ ስላሽ ሳደርግ አሁን ከኤችቲኤምኤሉ እየወጣሁ ነው ማለት ነው። ከዛ ሲኤስኤሱን አገኘዋለሁ እዚህ ጋር። አሁን ሪፍሬሽ ባደርግ ይሰራል ማለት ነው። ሶ ቤዚክሊ እንደዚህ ነው ሊንክ አደራረጋችን የሚሰራው ማለት ነው። ያለንበት ፎልደር ይወስነዋል። ግን አሁን ኮንፊውዝድ እንዳያደርገን ላጥፋውና ወደ መጀመሪያው እንትን ላደርገው ማለት ነው። ይሄኛውን እንደዚህ ባደርገው አሁን ስቲል ያው ድጋሚ ይሄን መክፈት አለብኝ ቢካዝ ሎኬሽኑን ስለቀየርኩት ማለት ነው። ሶ ይሄ ነው ቤዚክሊ በዚህ መንገድ ሊንክ እናደርገዋለን ማለት ነው ፎልደራችንን። ያው ያንን እንትን ያሳየዋችሁ ጀስት ሎኬሽኑን ኤግዛክትሊ የት ጋር እንደሆነ ማድረግ ስላለብን ነው። ከዛ እንደዚህ ሊንክ ካደረግነው በኋላ እዚህ ሲኤስኤስ ፋይላችን ላይ በቃ ስታይሊንጉን መስራት ነው። አሁን ኤች1ን እንደዚህ ያደረኩት አይደል? ፓራግራፉን ቢሆን ደግሞ ፒል እና ቴክስት አላይን ሴንተር፣ ፎንት ዌይት ቦልድ ባደርገው ቅድም እንዳደረኩት ማለት ነው። በቃ እንደዚህ ይሰራል። መጥቼ ደግሞ እዚህ ጋር ዩኤሎቹን እነዚህን ሊስቶቹን ማለት ነው ዩኤሎቹን ለምሳሌ እነሱንም ሴንተር ላይ ዋደርጋቸውና ሪፍሬሽ ባደርግ እንደምታዩት ሴንተር ላይ ይሆናሉ። እነዚህ ዳቶች የኤልአዮቹ የሊስቶቹ እነዚህ ባይ ዲፎልት ሊስት መሆናቸውን የሚያሳዩ እንትኖች ናቸው ዳቶቹ። ሶ እነሱን ማጥፋት ከፈለግን እዚህ ጋር መተን ዩኤል ውስጥ ያሉትን ኤልአዮች ብለን ሊስት ስታይላቸውን ነን ማድረግ እንችላለን። ሊስት ስታይል ነን ብናደርገው እና ሪፍሬሽ ባደርግ እንደምታዩት ዳቶቹ ይጠፋሉ፣ ሊስት ስታይላቸው ጠፋ ማለት ነው። እና ደግሞ እዚህ ጋር እንደምታዩት እነዚህ ሊንክ ናቸው እነዚህ አይደል? በአንከር ታግ ውስጥ ነው ያሉት፣ በኤ ታግ ውስጥ ነው ያሉት ሁሉም። ስለዚህ ባይ ዲፎልት ደግሞ አንከር ታጎች ሁሌ ከታች እንደዚህ መስመር አላቸው፣ እነዚህ ላይን እሱም ማጥፋት ከፈለግን አሁን የምንመጣና ዩኤል ውስጥ ያለው ኤልአይ ውስጥ ያሉት አንከር ታጎች ቴክስት ዴኮሬሽናቸው አንደርላይን ነው ባይ ዲፎልት። አሁን ይሄን ባደርገውና ሪፍሬሽ ባደርግ ምንም ነገር ለውጥ አናይም። ስለዚህ ይሄ አንደርላይን የሆነው ነን እናደርገዋለን ማለት ነው።
ስናደርገው መስመሮቹ ይጠፋሉ። አሁን ሊንክ ናቸው አያችሁ። ሃቨር ሳደርግ እዛ ላይ ከርሰሪ ራሱ ፖይንተር ትሆናለች ትቀየራለች ማለት ነው። እንደዚህ እያደረግን ነው የምንሰራው። ይሄ እንደ ዩኤል ውስጥ ያለው ኤልአይ ውስጥ ያለው አንከር ምናምን የምንለው ስፔሲፊክ ለመሆን ነው እንጂ ይሄ ባይኖር ለምሳሌ ኤ ራሱ ብንል እዚህ ኤችቲኤምኤል ውስጥ ያለው ኤ እነዚህ ብቻ ናቸው ኤዎች፣ ሁሉንም ኤዎች ማለት ነው። እነዚህን ኤዎች እንደሆነ ግልጽ ነው። ይሄም እዚህ ጋር ኤልአይ ዩኤሉን ብንተው ኤልአይ ያሉት እዚህ ጋር ያሉት ኤልአዮች ብቻ ናቸው፣ ሌላ ቦታ ስለሌለ ያው ቢኖርም ሁሉንም ነው እንትን የሚልልን። በእርግጥ እንደዚህ የሚጠቅመን ስፔሲፊክ መሆን ተመሳሳይ ሌላ ቦታ ካለንና እነሱን ስታይል ማድረግ ካልፈለግን ነው እንደዚህ የምናደርገው። ሌላኛው ክላስ እና አይዲ የሚባል ነገር አለ። ክላስ ማለት እዚህ ጋር ይሄን የምታዩት ለምሳሌ h1 ኤሌመንት ጋር መጥቼ ለዛ ኤሌመንት ክላስ ኔም እሰጠዋለሁ። ክላስ ኔም ስሰጠው ምንድነው ጥቅሙ? ለምሳሌ ክላስ ብዬ እዚህ ጋር ሄደር ልበለው። ሄደር አልኩት አይደለ? አሁን ለምሳሌ እዚህ ጋር ሌላ እዚህ ጋር ለምሳሌ h2 ቢኖረኝ አዲስ አበባ ልበለው። ያውን አዲስ አበባ የሚል h2 ቢኖረኝ እዚህ ጋር እንደምታዩት አሁን ይሄንን እዚህ ጋር የሰጠውትን ለኢትዮጵያ የሰጠውትን የሲኤስኤስ ፕሮፐርቲ ሴንተር ላይ ማድረጉን ከለር መቀየሩን ለዚህም መስጠት ፈልጌ ቢሆን እዚህ ጋር መጥቼ ድጋሚ እዚህ ጋር መጥቼ አሁን h2 ብዬ ከላይ ያደረኩትን ይሄንን ድጋሚ መስጠት ሊኖርብኝ ነው ማለት ነው። እዚህ ጋር እንደዚህ ማድረጌ ነው መስጠት ያለብኝ። ይሄ ደግሞ ኮድ ያበዛል። ኮድ ደግሞ በተቻለ አቅም ለመቀነስ ነው የምንፈልገው፣ ሜንቴን ለማድረግም እንዲቀለን። ስለዚህ እዚህ ጋር ክላስ ኔም ለዚህኛው ሄደር የሚል ክላስ ኔም ብሰጠውና ለዚህ ጋር መጥቼ ክላስ ብዬ ሄደር ብዬ ለዚህም ክላስ ኔም ብሰጠው አሁን እዚህ ጋር መጥቼ ምንድነው ማድረግ ያለብኝ? h1 h2 ከማለት ዳት ብዬ ክላስ ኔሙን እጠራዋለሁ። ክላስ ኔም ስንጠራ ሁሌ ከፊት ለፊት ዳት ይገባል። ከዛ እዚህ ውስጥ መጥቼ ያንን ፕሮፐርቲ ብሰጠው ስቲል ይሰራል። አያችሁት? ሪፍሬሽ አድርገው ሄደር የሚለው ሁለቱን ነው የሚወክልልን፣ h1ንም h2ንም። ሁለተኛው ደግሞ አይዲ የሚባል አለ። ምንድነው ልዩነቱ? አይዲ እና ክላስ አይዲ ዩኒክ ነው የሚሆነው። ለምሳሌ ይሄኛውን ማይ ሄደር ካልኩት እዚህ ጋር መጥቼ ማይ ሄደር ማለት አልችልም። ዩኒክ ነው። ለአንድ እንትን አንድ አይዲ ነው ኔም ነው መስጠት ያለብን። ብዙ ጊዜ ክላስ ነው የምንጠቀመው፣ ያው እንደዚህ ሞር ለኮመን የሆኑ እንትኖችን ለመስራት እንደቀደሙ ስለሚመቸን ማለት ነው። አይዲንም እንጠቀማለን፣ ግን ልዩነታቸው ያ ነው። አይዲ ዩኒክ ነው። ለአንድ ኤሌመንት የሰጠነውን አይዲ መድገም አንችልም። ለምሳሌ ይሄንን h1 በአይዲው መጥራት ብፈልግ ክላሱን ትቼ እዚህ ጋር አሁን ሄደር ያልኩትን ትቼ ለምሳሌ በአይዲ ከሆነ መጥራት የፈለግኩት ይሄ ሃሽታግ ወይም የፓውንድ እንትኑን እንጠቀምና ማይ ሄደር ብል አሁን ሪፍሬሽ ባደርግ እንደምታዩት ኢትዮጵያ ላይ ብቻ ነው የሚሰራው። ምክንያቱም ማይ ሄደር የሚለውን አይዲ የሰጠሁት ለኢትዮጵያ ነው። ሄደሩን ስላጠፋሁት አሁን እነዚህ ሄደሮች ጋር ምንም ለውጥ አያመጣም። ክላስ ኔም አይዲ ኔም የምንሰጥበት ምክንያት ይሄ ነው። የሲኤስኤስ ጀስት እንደ ኢንትሮዳክሽን ይሄንን ይመስላል ማለት ነው። ሞር ደግሞ በዲቴል ሌሎች ፕሮፐርቲዎች አሉ። ዲስፕሌይ ወደ ባይ ዲፎልት ዲስፕሌይ ሲደረግ ለምሳሌ እዚህ ጋር እንደምታዩት ከላይ ወደ ታች ዲስፕሌይ ነው የሚያደርጓቸው። እኛ ፖዚሽኖቹን መቀያየር ብንፈልግ እዚህ ጋር ያሉትን አሁን ኢንፑቶቹን ለምሳሌ እንዲህ ወደ ጎን ያሉትን ወደ ታች ማድረግ ብንፈልግ እነዚህ ላይክ ወደ ታች የሚደረደሩ ነገሮችን ወደ ጎን ማድረግ ብንፈልግ የተለያየ ነገር ሴንተር ኢሜጆችን ዊድዛቸውን ሀይታቸውን መቀያየር ብንፈልግ ሌላም ሞር ኤችቲኤምኤል እንትኖችን እየጨመርን በዲቴል እናየዋለን። ለዛሬው ግን ቪዲዮም እንዳይረዝም ይበቃናል። በኔክስት ቪዲዮ በቀጣይ ሲኤስኤስ ሌላ ቪዲዮ እስካገኛችሁ ድረስ ይመቻችሁ። ፒስ አውት።